ፓትርያርክን ማና አማንታ ኦርቶዶክስ ኢትዮጵያ አቡነ ማቲያስ አያነ ለሎተ ጎፍታ ኢየሱስ ክርስቶስ በረኩማ ለማፍቁዳ ሸኒ ሰበብ ይፈቹን ኤርጋ በገገሰኒ ደበርሰኒሩ በስማ ወንድ ወመንፈስ ቅዱስ አሃዱ አምላክ። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ኢትዮጵያኖት ባዲያፊ መጋላ ጅራተን ቢዮት አላ ገራገራት አርገምተን ዳንጋ ቢያ ኤክሲሱፍ ወርዲያ ዳበተን ሰበበ ዲቤቲን ኢዶ ጠበላፊ ሆስፒታላ ጅርተን አከሱመስ ለሚሌን መነስረሳ ከሰጅርተን ሁንዲ ለለቹ ይሳቲን ዋቀ ጉባፊ ለፈራ ወርጅረን ተኩማን አከፈርፈተን ካንጎደ አባና ገኛ ካንተይ ዋቅንከኝ ጎፍታ ኢየሱስ ክርስቶስ በገበራ ዳሎታ ኢሳ ወጋ ኩማላማፍ ኩዳሸኒን ነጋዳን ኢሲንገይ ዋቀዮ ኢልማናማ ጃለቹሳ ሰገሌ ዮኪን ራጂዳን ቆፋ ካንታኔፊን ኢችቲ ኦላናን ፎን ፈቴ ሙለቹን ተው ኢብሱን ኩንሞ አራራ ነገኛ ተውሳፊን አራራሪ ነገኛ ወንቲኒ ክነ አከንጅረ ከነራ በራተሙ ተሙ ኢብሰኔሩ እግዚአብሔር ከሰው ጋር ሰላም መፍጠሩን የገለጸው በትንቢት ወይም በመሳሌ ወይም በቃል ብቻ ሳይሆን እጅግ በሚያስደንቅ ዋቀዩ ነመወሊን አራራሙን ነጋኡሙ ካኒብሴ ራጂ ፈከኛ ዮኪን ሰገሌ ቆፋን ሚቲ እጪቲ አጃይብሲሳ ታይን ፎን ነማ ኡፈቴ ሙላቹኒሳ ነገኝ ሃንገም ኦላና አከተይ ሁበቺ ሱዳ ኩናሞ ቡዋ አራራ ነገኛት አራራ ነገኛቲን ወንት ሂንሂ ካምኔ ካሙ አከ ሂንጅር አራሪ ዋቀዮ ኢልማ ነማ ወሊን ታሲሴ ኒሙሊሳ ገኝ ከና ዋቀዮ ተውሳ ካኒብሰን አቡነ ማቲያስ ሁንዲ ነማ ነገኛ አፍቱም ሷ ከቀቡስ ዳማኔሩ ቸርነቱ የማያልቅበት እግዚአብሔር አምላክ ባሁኑ ጊዜ በሀገራችን የተከሰተው ችግር በከፊልም ቢሆን ረገብ ብሎ ዋቀዮ የሮአማ ካን ረኮን ቢያከኛ ሙደቴ ፍራሜ ጫላቄ ነገኛ አከ አርግኑ ጎዴራ ነገኝኩን ከና ዋቃ ዋንተይፍ ነገኛ ካን ጃላቹ ኩኑን ሱፊ ከበጁት ኑራ ኤገመ የሮ ነገኝ ዳበሙት ለሚሌረት ሚዳን ቀባጅሩ ሃንገም አከተይ እጀከኛን አገረረ ታቴን አከሲ ዳበቹት ኢረጀረማሌ እትፉፉ ሂንቀብ ከናፉ ጫላቄ ነገኛ አርገመኩን ዋራ አከተውፍ ሁንድከኛ እትገፈተሙማን ሆጀቹ አከቀብኑን ዳም ረኮን ነገኛ ኡመሜ ሐዋሰረት ዲባውላና ከነቀብሲ ሴተው ከንብሰን ፓትሪያርክን ማናማንታ ኦርቶዶክስ ተዋህዶ ኢትዮጵያ አቡነ ማቲያስ ይመሊ ነገኛ ጀልቀበም ያከንጉፈነፍ ሁንዱ ሚረ ወልቱምሱቲን ገይራ የገሙ በዋከቀቦስ ዳምሳ ቡማ ዳማኔሩ በተከሰተ አለመግባባት ባጠቃላይ ወልደቤ ኡማሜን ጋጋ አምኒ ኡመታ ከኝረጋይ ጉዳ ዋንታይፍ ሐዋስኒ አዱኛ ማርት ደገርሰ ሁምኒሳ ዳንዳይ ኡመታ ከኛፍ አከታሲስ ወቱማን ከኛፊ ዳብሊን ሲያሳ ሁንዱ ነገኝ አርገመኩን አከቦደት ሂንዴብን እትጋፈተሙማ ጉዳን አከሆጀተን ኢልማን ከኛ ለሚሌን ኢትዮጵያ ሁንዱ አዳ ወልገርጋሩ ኤቢፈማ ቀብኑ ካናን ወልገርጋርተኒ የሮ ቆርማታን ጉታ ሜካና አከደበርተን ዳምሳ አቡማ ካና እሲኒ ደበርሲና